ከአራት ዓመታት በፊት ከኢትዮጵያ መንግስት በቀረበ ጥያቄ ላይ ተመስርተው እስከ ቅርብ ጊዜ ድረስ በ1.2 ቢሊዮን ብር ሲተገበር የቆየው የዩኤስኤድ የፍትህ ማሻሻያ ፕሮጀክት በሰው ኃይል ስልጠና በተቋማት አቅም ግንባታ በህጎችና መመሪያዎች ቀረጻ በመሳሪያዎች ድጋፍና በግንዛቤ ማሳደጊያ ተግባራት ላይ ትኩረት ያደረገ እንደነበር ተገልጿል። ፕሮጀክቱ ለፍትህ ተቋማቱ መጠናከር አስተዋጽኦ እንዳደረገም የፍትህ ሚኒስቴር ባልደረባ የሆኑት አቶ ኖህ ታከለ ይናገራሉ። የተለያዩ በሀገራችን ላይ አሁን ትልቅ አስተዋጽኦ እያደረጉ ያሉ ህጎችን በማርቀቅ ቫሊዴት በማድረግ እንዲጸድቅ ከማድረግና ከጸደቁም በኋላ የተለያዩ ህትመቶችን በማሳተም የተለያዩ ድጋፎችን ሲያደርግ የነበረ መሆኑን ማየት ይቻላል። ያ ብቻ አይደለም፣ የወንጀል ፍትህ ፖሊሲን ወደ አማርኛና ኦሮምኛ፣ የአስተዳደር አዋጆቹንም እንደዚሁ ወደ ተለያዩ ቋንቋዎች በማስተርጎም ለህዝቡ ተደራሽ እንዲሆን ከማድረግ አንጻር ትልልቅ ድጋፎችን ሲያደርግልን የነበረ መሆኑን ለማንሳት እወዳለሁ። የፕሮጀክቱ ትግበራ ከፌዴራል ተቋማት አልፎ የኦሮሚያንና የአማራ ክልሎችን እንዳካተተ የተገለጸ ሲሆን በሁለቱም ክልሎች ባሉት የፍትህ ተቋማት አሰራር ላይ ተጨባጭ ውጤት አምጥተዋል ተብሏል። አቶ አብዬ ካሳሁን የአማራ ክልል ጠቅላይ ፍርድ ቤት ፕሬዚደንት፣ በተለይም በክልሉ ውስጥ አስቸጋሪ የሆኑ ውስብስብ የሆኑ የህግ ሰፊ ህዝብ ጥያቄ የሚያቀርብባቸው የገጠር መሬት ህጎች ላይ በርካታ ስልጠናዎችን ሰጥቶልናል። ከዚህ ጎን ለጎን ደግሞ የአመራሩን አቅም የሚያጎለብቱ የሊደርሽፕ ስልጠናዎችንም ሰጥቶልናል። በዚህ ያገኘናቸው ጥቅሞች ሰፊ ናቸው። ሁለተኛው አሰራር ለማሻሻል የተከናወኑ ተግባራትን መጥቀስ እችላለሁ። መጀመሪያው ህጎችን ማሻሻል ነው። ሁለት ዋና ዋና ህጎችን እንድናሻሽል ከፍተኛ ድጋፍ አድርጎልናል። የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ማቋቋሚያ። እነዚህ ህጎችን ማሻሻል መሰረታዊ የሆኑ በዓለም የዳበሩ መርሆችን ይዘው እንዲወጡ በምክር ቤቱም ተቀባይነት አግኝተው እንዲጸድቁ ያደረገልን ስራ ሰፊ ነበረ። ሌላው ፍርድ ቤቶች በቴክኖሎጂ እንዲጠናከሩ የማድረግ እገዛ ነው። ከኦሮሚያ ጠቅላይ አቃቤ ህግ የመጡት አቶ ሁሴንም ፕሮጀክቱ ጠቀሜታ አለው ብለው ያምናሉ። የተለያዩ ካፓሲቲ ቢልዲንግ ላይ የእኛ ቢሮ ስታፍ እንዲሁም ከተለያዩ ለእኛ ተጠሪ የሆኑ መስሪያ ቤቶች ተሳትፈው በዚህ ካፓሲቲ ቢልዲንግ የራሳቸውን ኖሌጅ ኤንሃንስ አድርገናል። ከዚህ የተሻለ እውቀት የተሻለ ነገር እንዳገኙ ባደረግነው ዳሳ አግኝተነዋል። የሚቀጥለው ደግሞ ድራፍቲንግ ነው። እዚያ ላይ ሰፖርት በማድረግ ድራፍቱን እንድናደርግ አግዞናል። በፕሮጀክቱ የተከናወኑት የአቅም ግንባታ ስራዎች የፍትህና የዲሞክራሲ ተቋማቱን ከፖለቲካ ተጽዕኖ ለማላቀቅ አስተዋጽኦ እንዳላቸው የፕሮጀክቱ ምክትል ኃላፊ አቶ ማንደፍሮ በላይ አመልክቷል። በግልጽ የተጻፈ ህግ ካለ ያንን ተጽዕኖ ቢመጣብህ ህግ አይፈቅድም። ከዚህ ውጪ አሰራሩም ህጉም አይፈቅድም፣ ከህግ ውጪ ነው ለማለት መጀመሪያ የህግ ማዕቀፍ መኖሩ አስፈላጊ የሚሆነው እንደዛ ነው። ስለዚህ እያንዳንዱ ተቋም ነው ነፃነቱን የሚያስጠብቀው። እያንዳንዱ የራሱን ፍላጎት የሚጫንበት መሆን የለበትም። ያንን ለማድረግ ተቋማቱ በራሳቸው ጠንክረው መውጣት አለባቸው የምንለው ለዚያ ነው። ለዚያ ደግሞ የሚያግዟቸው የመጀመሪያው ህግ ነው። ህግ መኖር አለበት። ህግ በሌለበት ህግ መውጣት አለበት። ያለው ህግ ክፍተት ያለበት ከሆነ ክፍተቱ መሞላት አለበት። ህጉ ጠንካራ ካልሆነ ጠንከር ብሎ እንዲወጣ ማድረግ አለበት። ያ ደግሞ የሁሉም ኃላፊነት ነው የሚሆነው። ይህም ሆኖ በፍትህ ስርዓቱ መጥቷል የተባለው የአቅም ግንባታ ለውጥ በበቂ ሁኔታ ውጤቱ ጎልቶ አለመታየቱን የሚናገሩት አስተያየት ሰጪዎች ዳኞች ካለባቸው የደህንነት ስጋት ሳቢያ በከፍተኛ ቁጥር ስራቸውን መልቀቃቸው፣ የአስፈጻሚው አካል ትብብር ማነስና የሚከፈላቸው ደሞዝ ከስራ ጫና አኳያ አለመመጣጠን የፍትህ ስርዓቱን ነፃነትና ገለልተኝነት እየጎዳው ስለመሆኑ ቀደም ሲል መዘገቡ ይታወሳል። ከዚሁ ጋር በተያያዘ በውይይቱ ላይ የተሳተፉት የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በበኩላቸው እንዲህ አይነት ድጋፍ የፍትህ ተቋማትን ከመንግስት ተጽዕኖ ለማላቀቅ አስተዋጽኦ ቢኖረውም የተቋማቱ ነፃነትና ገለልተኝነት ግን በዚህ አይረጋገጥም ይላሉ። የፍትህ ተቋማት የዳኝነት ስርዓቱም ነፃና ገለልተኛ ሆኖ እንዲቀጥል በሀገራት የዲሞክራሲ ስርዓት መገንባት መቻል አለበት። የዲሞክራሲ ስርዓት በሌለበት ስለ ፍትህ ነፃነት፣ ስለ ዳኞች ነፃነት ማውራት አይቻልም እና የዲሞክራሲ ተቋማትን መገንባት፣ የዲሞክራሲ ስርዓትን በሀገራት ውስጥ መገንባት ለፍትህ አካላቱ ነፃነት፣ የህግ የበላይነትን በማክበርም ይሁን በማስከበር ረገድ እንደ አንድ መሰረት ሆኖ ያገለግላል።
የዩኤስኤ የኢትዮጵያ ተልእኮ ምክትል ኃላፊ ቶማስ ታል በበኩላቸው ፕሮጀክቱ የተለያዩ ለውጦችን ማስመዝገቡን ተናግረው ወደፊትም የአሜሪካ መንግስት የፍትህ ስርዓት ማሻሻያ እንቅስቃሴዎችን ለማገዝ ቁርጠኛ እንደሆነ አረጋግጠዋል። USAID and the US government remain committed to promoting access to justice. USAID እና የአሜሪካ መንግስት በኢትዮጵያ የፍትህ ተደራሽነትን ለማስፋት የፍትህ ስርዓቱን ለማሻሻል እንዲሁም የሰብአዊ መብቶች ጥበቃን ለማበረታታት የሚደረጉ ጥረቶችን ለመደገፍ ቁርጠኞች ናቸው። ይህ በኢትዮጵያ የሚተገበረውን የሽግግር ፍትህንም ያካትታል። በመላ አገሪቱ ሰው ተኮር የፍትህ ስርዓት እንዲጎለብት ጠንካራ ግንኙነት በመመስረት ውጤታማ ትብብር ማድረጋችንን እንቀጥላለን። የፍትህ ስርዓት ማሻሻያ ፕሮጀክቱ የኢትዮጵያ የህዝብ እንባ ጠባቂ ተቋም፣ የኢትዮጵያ ሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ጉባኤ የመሳሰሉትን የዲሞክራሲ ተቋማትን እንዲሁም የሲቪል ማህበረሰብ ድርጅቶችን፣ የከፍተኛ ትምህርት ተቋማትንና የብዙሃን መገናኛዎችንም በተለያዩ የአቅም ግንባታ ስራዎች እንደደገፈዋቸው በውይይቱ ላይ ተመልክቷል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።